ይስጥልኝ ተመልካቾቻችን፣ ይሄ ኮላይታ ሚዲያ ኔትወርክ የሚተላለፍላችሁ ዝግጅት ነው። ይሄ ከዴንቨር ከሚገኘው ስቱዲዮአችን የተዘጋጀ የመጀመሪያ ፕሮግራማችን ነው። ይሄ ፕሮግራማችን ከዛሬ ጀምሮ በቋሚ ቤቱ በዴንቨር ኮሎራዶ በሚገኘው ስቱዲዮአችን ከዛሬ ጀምሮ ይጀምራል። አብራችሁን ቆዩ። ጤና ይስጥልኝ ተመልካቾቻችን፣ ይህ ሳምንታዊው ፖላይታ ሚዲያ ኔትወርክ እየተዘጋጀ የሚቀርብላችሁ የውይይት ጊዜ ነው። አብራችሁን እንደምትሆኑ ተስፋ እናደርጋለን። የዛሬው እንግዳዬ የታሪክ አዋቂ አቶ ዘብዲዮስ ጫማ ናቸው። በከወላይታ ሞጫ ላይ ያለው ታሪክን ለማሳየት በሰሩት ቤታቸው ጉብኝት እያደረግን እያለ አቶ ዘብዲዮስ ጫማ መጡ። ከዛም የተነሳ የተለያዩ ጥያቄዎችን አነሳውላቸው። እሳቸው የታሪክ አዋቂ በመሆናቸው ዋሽንግተን ዲሲ ሄጄ ኢንተርቪው ላደርጋቸው አስቤ እያለው ለጥቂት ቆይታ ወደ ወላይታ በሄድኩበት ጊዜ በቤታቸው ታሪክ ለማሳየት በሰሩት ቤት ተገናኘን። ዝግጅቱን አብረን እንከታተል። ሰላም ወላይታ ሚዲያ ኔትወርኮች፣ የጋሽ ዘብዲዮስ ጫማ የወላይታን ባህል ለማሳየት የሰሩት ነው። በጣም መመስገን አለባቸው። ጠጋ በልና እስቲ በደንብ አድርገን እንየው። እንግዲህ ጨለምለም ካለ ይቅርታ። ስለዚህ የተለያዩ ባህል የሚያሳዩ ወደ ላይ አርገም አሳያቸው። የወላይታን ባህል የሚያሳዩ ዘመናዊ ሆነች መቀመጫ እምትመች በባህላዊ መንገድ የተሰራች ነች። እቺ እንደዚህ ተደርጎ ያው ቡና መጠጣት ነው ማለት ነው እንግዲህ። ኦኬ። ስለዚህ እዚህ ጋር ደግሞ የተለያየ አዎ፣ አንተ ነገርና ይሄው ባህላዊ ሲኒ፣ ይሄ ባህላዊ ሲኒ እዚሁ የተሰራ ጠላ የምጠጣበት ባህላዊ ዋንጫ። ይሄ ደግሞ ንጉስ በጎሽ ቀንድ የተሰራ ዋንጫ ነው። ይሄ በጎሽ ቀንድ የተሰራ ዋንጫ ነው። ይሄ ደግሞ የተለያዩ ባህላዊ እሴቶችን የሚያሳይ ይሄ እዚህ ጋር ደግሞ ቀንድ ይታየኛል። የምን ቀንድ እንደሆነ የአጋዘን ቀንድ ይታየኛል። በጣም የሚያምርና ጋሼ ማሉ። ኦኬ፣ ጋሼ ዶስ ነው። ጋሽ ዘብዲዮስ ጫማ እኔ መቼም ልጆቹ ናቸው የሚያውቁት፣ እነ ወሰን ናቸው የሚያውቁት። ማይክል እባላለሁ። ከዴንቨር ኮሎራዶ ነው የመጣሁት። አባ ጎዳ ልጅ ነኝ። ዘመናዊ ነገር ከመምጣቱ በፊት የተሰራ ጥይት ነው። ያኔ 1969 ላይ ሶማሊያ እና ኢትዮጵያ በመዋጋበት ጊዜ የB-55 ታንክ መምቻ ጥይት ነው። በዚህ ነበር ኢትዮጵያውያን የተዋጉት። ከዚህ ሚሊሻ እየተባለ ይሄድ እና ሰልጥኖ በዚህ መሳሪያ ተዋግቶ ነው። ሽጣ ሽጣ ወላይታን አቱማ ሰውትዮ ጋር ውትዮ ጋር ማጫ ሰውትዮ ይርዞ ሽጣ ይህን ይረድስ ፈገዝ ዘደልዎ ሚዛ ዘደልዎ ሀጋበጋር ሚዘ ኪስ ማተ ሸኮ ቆጥ የሚሉት ነው። ኦኬ። እና እህል ማከማቻ ነው ማለት ነው። ኦኬ። ሀገር ጋጣ ሀገር ፈራ ጋላ። ኦኬ። ወደ ፈራ ሶቲው ጋር። ኦኬ። ሀገር ፈራ ቦካ።
Moga kore motio moga paraga. Ureta say kore motio moga i. Aha. Kore moga i haita dunde Syria. Kazi agarinya gin kana ya hollo kutuna ala ginyutum okay eh local localities craft local hand craft no na nazi ingidi yage gacha shucha gacha wota yage gacha wota gacha wota habe gacha mafcha ehil mafcha malet no eh data shucha eh ye barbari data masriya ye barbari nacho nazi hulettu kaya no Sini ye home bezibet bezibet tsara ne order adrike serrote ye zi walaita usle tsara okay e wancha nu tabab yale wancha wancha che gesho wancha ge wete smata wancha ne farso ke besabe age walaita se uyu gaye gaya to era o gaya aga gaya antata age ase Chocolate. ዘረፈው ጋጊዮገ ቀረጥ ጋጊዮገ እንትን ሰላማ ነው ማለት ነው ይሄ ሚትሌት ያደረጓቸው ሰዎች ከገደሉ በኋላ ሚትሌት አርገው አምጥተው እዚህ ያስቀምጣሉ በሰውዬ በሚሞትበት ለት ከዚህ ወጥቶ ጀግንነቱ እየተወሳ ይለቀሰለታል ከራቢያ ገ ለዘሪ ከገ አርጉብ ጋየ አርጉብ ኦኬ ከገ ቦርኮታ ከገ ከወጦኒ ኡይደ ዋንጫ ኦ ዋው ከጨ ዋንጫ መንታ ከጨ ዋው እገ ሲኔ ወይዱት እት ለይተል እድሜርደ ያጋገ 400 አመት ቢተ ሲኔ ኦኬ አባው በበደገ ቁልያ ማናታ ፈህዮጋ ኦ በይዋን ጫጊዮጋ አረ ካሪታ ፈራጭራ ዋው አገ ሆቆ ማሻ ኡላ ወደ ቢትዮጋ ዋው እኔ ገካገካ ዳይ ባባኒ ሲበይ ሀበደ ሶዶም ደሮ ከይ እሄ አጋን አገ ለምን ነው የሚያገለግለው ሆቆ በጦርነት ጊዜ በአደን ጊዜ በመንጣሩ ጊዜ የሚጠቀሙበት ነው ሆቆ ተብሎ ይጠራል ድሳግዩ ነው ወለይ ተጣራው ዋው ሆቆ አማራ አይሮ ሳንጀር
ሳንጃ እንደ ማለት ነው ኦኬ ኦኬ እና ሀበይ አክሲ ሙዚቃ መሳሪያ ዋው ኡልዱዱ ልክ እንደ ጥሩምባ አይነት ነው አዎ ኡልዱዱ እነዚህ ሁሉም ሙዚቃ መሳሪያዎች ናቸው ሀገር ከኡልዱዱ ሸሽታ ግዲዲ እምብልታ ግዲ ሀገር እምብልታ እምብልታ ሀገር ኡልዱዱ ሀገር አቻ ዘይየ ሀገር ፖሪስ ሀገር ፖሪስ ፖሊስ አይበታት ፖሊስ አይበታት ፖሊስ ደሪሁ ከምክድነ ዶይ ወርሰ ወርስካታ መናደም ሀጋ ፑኒ ኦቶብረ ዶይ ቢቺስ ጉዱን ኦ ሀጌ ልክ እንደ ሙዚቃ መሳሪያ ኦ አጋ በጋር ዲ እ ፑነቴ ሰገረ ፑነቴ ኦ አፑኒ ኦፑኒ ገደስ ቀዳዳ አለ እዚህ ውስጥ ከዝም ብሎ እንጨት ይመስላል ግን ቀዳዳ አለ እና ሀጌ የታወንተ ኦዲዮ ማጫሴ ኡትሽላ ሀጌ ማጫ ጋር ወንተ በኤሮ ገ አቱም ያ ቡሉኮ ግትድ ማጫሴ ያገን ሰምፈት መቀመጫ ነው አይ በጣም ይመቻል ቢገርም በጣም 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 ከይፈ መቻይስ ይመቻል ባህላዊ በሆነ መንገድ ተሰራ እንት እዚህ ያለው ነው ታዲያ ለተባ መተባ ጋሽ መተባ ጋሽ አልፈቀደ መስፈሩ እ ኮሪያ አቤ ኮሪያ ዱማ አኮሪያ ዩላይት ብዙ ነው ሶማት ላይክ 400 ኦር ሞር ኢየርስ የሆነ ኮሪያ ግዮ ሚሻ አቤ ቆሬ ሀገ ሀ ዛሬ ዳገ ፈራቶ ጋር በስስ ይፈረሳል ኦ ይፈረሳል ኦኬ ያን እዚህ አንድ መቀመጫ ይታል እዚህ አንድ ልዩ ልዩ ጉጦች አሉ ሁላቸውም ትርጉም አላቸው ሀገ ከለቻ አራታ ከለቻ ግን አራታ ከወይ ውጤ አራታ ሀገ አራታ ሀገ ቀሲ ከወ ወላይ ተከወ እሷ ወላይተ ቢተውስ ፎንዳና ላፖንሽን ልበገዞን ገደ ልበገዞን ገገ አሃዳዊ መንግስት ገባ ወላይተ ቃለም ሀገ ከዋራታ ሀገ ከዋይሷ ሀገ ሆስፑን ቢታ ኪንዶ አኮይሻ ሶሪየ ብሎሶ ዳሙታ ድጉና ፓንጓ ሁምቦ ሀገ ስሚ ሀይ ከዋራታ ፕዶምዲ ቢዲ ሀጋ ከከናሽን ዲያገ ወላይተ ከወተታ ቤተ መንግስት አካባቢያ ያግዮጋ ቤተ መንግስት አካባቢያን አገ ጋርዋ ግዮጋ ዳልቦ ጋርዋ ዳሞ ተጋርዋ ኪንዶ ኮይሻ ጋርዋ ቀሲ ዛባ ጋርዋ ዛ አፋማ ዛባ ጋርዋ አይዋ በሰ ሀጋማላ ደረጃ ይል ወላይታ ሰይ በሶን ወትዲ ባባ ሰገ ከይተ ጉላን ታግዮ ከይታ ጋ ከይታ ነያ ተጥል ስፔስ ሳይንስ ማለት ነው ይሄ ባጠቃላይ ስፔስ ሳይንስ ስፔስ ሳይንስ ነው እንዲህ ይወደላይ ስፔስ ሰማያትን የሚያሳይ ነው ወላይታ ሰሎ ምድር ብርሱን ትበይት ጠልስ ምን ቢታ ምን ወላይታ ሳማለ ምንይ ዳሬነ ያገኖ ዳንደው ዋው አንተ እሊ ወዲያ ያገ ጨረቃ ከዋክብት በሰማይ ያሉትን ታያቸዋለህ እዚህ እና ይሄ 9 ዙር ነው እዚህ ያለው 9 ዙር 9 ምህዋር 9 ኦርቢትስ እዚህ ያሉት 9 ኦርቢትስ Wow. Me ha salido